Abrelo, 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 Abrelo. ያው እንደናችሁ ፒስ ነው ሁሉ ሰላም ሁሉ መልካም ሁሉ ፒስ እኔ እግዚአብሔር ይመስገን በጣም ደህና ነኝ እናንተም በእያላችሁ በሰላም ሁኑልኝ የማታውቁኝ ካላችሁ አብሬሎ ባላለሁ በዚህ ቻናል ላይ ስለ አዳዲስ ቴክኖሎጂ እንዲሁም አሪፍ አሪፍ ብሎጎችን በተጨማሪም እናንተን ዘና ሊያረጉ የሚችሉ ነገሮችን አብረን አረጋለን ከታች ሰብስክራይብ ማድረጋችሁን አትርሱ ከዛም የደወል ምልክቷን ንኳትና የዚህ ፋሚሊ አባሎናችሁ ዘና ፈታ ማለት ነው ውድ አብሬሎ HD ቤተሰቦች ባለፈው እንደነገርኳችሁ YouTube በቃ እየበደለኝ ነው ይያችኋለሁና እስቲ ብዙ ፊክስ እንዲያረጉልኝ ምንም ኢሜል ባረግም ምንም አይነት ለውጥ ላያልቻልኩም እስቲ ኖቲፊኬሽን ማይደርሳችሁ እኔን አብሬሎ HD ያላችሁ ሰርች ያረጋችሁ የለቀቁትን ቪዲዮ ያያያችሁ ያላችሁ ሰዎች ካላችሁ እስቲ አንሰብስክራይብ አርጉኝና ከደገና ሰብስክራይብ አርጋችሁ የደወል ምልክቷን ንኳትና እስቲ ለውጥ ካለ እኔ ምንም ማረጋልቻልኩም ብቻ አስቲን ሞክራለን እቺን ሜትር ደሞ አስቲን ሞክራት ዛሬም እንደተለመደው በጣም አሪፍ ነገር ይዤላችሁ መጥቻለሁ የዛሬው ፕሮግራሜ ስለ አንድ ሳምሰንግ ርካሽ ስልክ የለቀቀዋለ ስለ ሱ ስልክ ነግራችኋለሁ ይሄም ስልክ ኤም ቤት ነው ጋላክሲ ኤም ቤት ነው እና እኛ ምናቃቸው ጋላክሲዎች አሉ ኤስ ቤት ኤስ 7 ኤስ 10 ምናምን ኤስ ጄ ጄ 7 ጄ 6 ጄ 5 ጄ 4 ብዙ አሉ ኤ ቤቶችም እንደዛ A50 ምናምን ብዙ አይነቶች አሉ። አሁን ደግሞ ኤም ቤት መጥቷል። ኤም ቤቶች ደግሞ በጣም ዋጋቸው ርካሽ የሆኑ ስልኮች ናቸው። ሳምሰንግ ይሄንን ሊያደርግ የቻለበት እነዚህን ለማምረት የተገደደበት ምክንያት በመጀመሪያ አንወራ። ስለዚህ ማወቅ አለባችሁ ብዬ ስለማስብ ነውና ከዛሬ 6 እና 5 አመት በፊት ስለ ቻይና ስልኮች ምን አይነት አመለካከት ነበርን? የቻይና ስልኮች አረ እንዳትገዛሱማ የቻይና ስልክ ምን አይባል ነበር አሁን ግን የቻይና ስልኮች ሙሉም የቻይና ስልኮች ያልኳቸው አይደለም አሁን ላይ በጣም ብራንድ በቃ እንተናቸውን ብራንዳቸውን የሰቀሉ በቃ የሳምሰንግን አራ ተከትለው የወጡ ምርጥ ምርጥ ካምፓኒዎች አሉ እንደውም ብዙ ጊዜ ቪዲዮዎቼ ላይ ስገልጽ እነዚህን ስልኮች ከየት ነው መታመጣቸው እንዴት ነው ያገኛቸው እኔ ሰምቻቸው አላቀ ምንም ተላላላችሁ ብዙ ጊዜ ቪዲዮ ሰራ አዳዲስ ስልኮች ወጡ ምናም ብዬና በጣም በቃ አሪፍ የሆኑ ብራንዶች አሉ የቻይና ሆነው በቃ አሪፍ አሪፍ ነገር የሚሰሩ ስልኮች የስልክ ካምፓኒዎች አሉ ከነዚህ መካከል እነ Huawei MI ወይም ደግሞ Xiaomi ይባላል በተጨማሪም ደግሞ Vivo Oppo እንዲሁም ደግሞ OnePlus የሚባሉ አምስት ብራንዶች አሉ እነዚህ በደም በቃ በኃይለኛው የነ ሳምሰንግን የነ አይፎንን ገበያ እየተቆጣጠሩ የሚገኙ ስልኮች ናቸው በጣም አሪፍ አሪፍ ስልኮች ይሰራሉ በጣም ርካሽ የሆኑ ስልኮች ይሰራሉ እነዚህም ካምፓኒዎች በቃ አሁን ላይ ትኩረት አድርገው እየሰሩ ያሉት በጣም ርካሽ የሆኑ ስልኮች እንዲሁም ኪስ የማይጎዳ ስልኮችን በደንብ ያመረቱ ይገኛሉ ፍላግሺፕ ፎኖችንም ያመርታሉ በጣም ምርጥ ምርጥ ምንላቸው ስልኮችን ያመርታሉ ግን በደም ትኩረት አድርገው እየሰሩ ያሉት ወደ ትንንሽ በጀት የሚባሉት ስልኮች ላይ ነው እና በዛም በጣም ሰክሰስፉል ሆኗል 2018 በጣም በቃ ሰክሰስፉል ነው የሆኑት ሁሉም እነዚህ የቻይና ካምፓኒ ያልኳችሁ በቃ አሁን ላይ እያደጉ ያሉ ሀገሮች ምንላቸው ላይ ነው ትኩረታቸው እነሱም ህዝብ ብዛት አለ የኢኮኖሚ ደረጃቸው ትንሽ ዝቅ ስለላለ የሚገዙትም ስልክ አነስተኛ ነው የሚሆነው ምርጥ ስልክ ካቀረብክላቸው መግዛታቸው አይቀርምና እነሱም ይሄን ስትራቴጂ ይዘው ነው የተንቀሳቀሱ ያሉት እና በዚህ ምክንያት በጣም አትራፊ ሆኗል ያለፈው አመትን አሁንም ይሄን ነገር ለመድገም እየጣሩ ነው በዚህ ምክንያት ነው ሳምሰንግ ኤም ሲሪየስ የጀመረው ኤም የሚባል አልነበረም ምክንያቱም ለምሳሌ ህንድ ላይ በቃ ሳምሰንግ እና አይፎን የሚገዛ ሰው አልነበረም አይፎን ህንድ ላይ ምንም አልሸጠም ለምሳሌ ሆኖ 10x ማክስን ምናምን ምንም አልሸጠም ምክንያቱም ውድ ነው በጣም ለነሱ በዛ ዋጋ ሁለት OnePlus 16 መግዛት ይችላሉና ሁለት ምርጥ ስልክ መግዛት እየቻሉ እንዴት አይፎን ይገዛሉና በዚህ ምክንያት ሳምሰንግም እንደ አይፎን ባይሆንም በደንብ ተጎድቷል ህንድ ላይ ምናምን ህንድ ማለት የዓለምን ሩብ ፓርት የያዘች ሀገር ነችና እዛ ሀገር ላይ በደንብ ካልተሸጠ ደግሞ ምን ያህል እንደኪሳራ እንደሚሆን አስቡ በዛ ምክንያት እነዚህን ኤም ሲሪየሶች ጀምሯል በዚህም ኤም 10 ኤም 20 እንዲሁም ኤም 13ን
ለገበያ አቅርቧል በዚች 3 ወር ውስጥ ማለት ነው እና እኔም ዛሬ የምነግራችሁ ስለ M30 ነው M30 በጣም አሪፍ ዋጋ ያለው ምርጥ የሳምሰንግ ምርት ነው ስለዚህም ስልክ ሙሉ መረጃ እስከ ዋጋው እነግራችኋለሁ የትም እንዳትሄዱ እስኪ በመጀመሪያ ስለ ስልኩ ሙሉ መረጃ ልስጣችሁ የስልኩም ክብደት 174 ግራም ነው ስክሪኑ ደግሞ 6.4 ኢንች ነው እንዲሁም RAM ደግሞ በሁለት አይነት ቀርቦልናል 4GB እና 6GB RAM አለ ስቶሬጅም ሁለት አይነት ነው 64GB እና 128GB ነው ባትሪ ደግሞ 5000 mAh ነው ካሜራ ደግሞ ኮሃላ 3 ነው ያለን 13 ሜጋፒክሰል 5 ሜጋፒክሰል በተጨማሪም ሌላ 5 ሜጋፒክሰል ነው ከፊት ደግሞ 16 ሜጋፒክሰል ነው ያለው Android version 8.1 Oreo ነው የስልኩም ስክሪን 6.4 ኢንች ሱፐር ኦምሌድ ነው ይሄ ማለት በጣም ምርጥ የሚባል ስክሪን ነው እንደምናቀው ብዙ ጊዜ ምን እንደነገርኳችሁ Samsung በስክሪን ምንም የሚታማ አይደለም በቃ ለኢቨን ለሌሎችም ስልኮች ይሰራል ብያችሁ ያለውና ምርጥ ስክሪን ነው የሰራው እና እንደነገርኳችሁ የርካሽ ስልክ ሆኖ ይሄን የሚያክል ስክሪን መገጠሙ ራሱ አንድ ትልቅ አድቫንቴጅ ነው በጣም ምርጥ ነው 88.1% ስክሪን ነው በቃ ምንም አይነት ባዶ ቦታ የለውም ማለት ይችላል ፉል ስክሪን ነው አዚህ ስልክ ላይ የምናገኘው ካሜራ በጣም ምርጥ ማንለው ቢሆንም በዚህ ዋጋ ላይ ግን በጣም አሪፍ የሚባል ነው ከኋላም 3 ካሜራ እናገኛለን የመጀመሪያው 13 ሜጋፒክሰል F1.4 ካሜራ ነው ይሄም ካሜራ በጨለማ አሪፍ ፎቶዎች እንድናነሳ ይረዳናል F2.2 በቀነሰ ቁጥር የብርሃን ወደ ካሜራው ማስገባት ፕሮባቢሊቲ ስለሚሰፋ በጨለማው ላይም ቢሆን አሪፍ ፎቶዎች ማንሳት እንችላለን ሁለተኛው ደግሞ 5 ሜጋፒክሰል አልትራ ዋይድ ነው ይሄም ዘርጠጥ ያለ አሪፍ ብዙ ነገሮችን ባንድ ላይ አስገብተን ፎቶ ማንሳት የምንችልበት ካሜራ ነው ሶስተኛው ደግሞ 5 ሜጋፒክሰል ዴፕ ሴንሰር ነው ይሄም ፖርትሬት ሞድ ላይ ፎቶ ስናነሳ ኳላ ብለር እንዲሆን የሚያደርግ ነው ቡኬ ፈጥረልናል ይሄም ደና የሚባል ካሜራ ነው ከፊት ለፊት ደግሞ 16 ሜጋፒክሰል ሰልፊ ካሜራ አለው እዚህ ስልክ ላይ የምናገኘው ባትሪ በቃ በጣም ምርጥ በቃ ለነገራችሁ አልችልም አያልቅም 5000 mAh ነው ይሄም በጣም ትልቅ ነው ኢቨን ትልልቆቹ ስልኮች ላይ የማናገኘው አይነት ባትሪ ነው 5000 mAh አለው ለሴኩሪቲም ከጀርባ የጣት አሻራ ማንበቢያ አለው እዚህ ስልክ ላይም የተጠቀመው ፕሮሰሰር የሳምሰንግ የመጨረሻው ምርት የሆነውን ኤክሶነስ 7904 የሚባለውን ፕሮሰሰር ነው የተጠቀሙት በሁለት አይነት ቀለምም ቀርቧል በጥቁርና በሰማያዊ ከለር ቀርቧል ቀድም እንደነገርኳችሁ ሳምሰንግ ኤም ሲሪየስን ለመጀመሪያ ሰበው በዝቅተኛ ኑሮ ደረጃ ላይ የሚገኙ በርካሽ ዋጋ እነዚህን ስማርትፎኖች ማግኘት እንዲችል በማሰብ ነው እና እነዚህንም ስልኮች ገበያ ላይ በዚህ ዋጋ እናገኛለን ወድ አብሬሎ ኤችዲ ቤተሰቦች ስለ ሳምሰንግ ጋላክሲ M30 ያዘጋጀውላችሁ ፕሮግራም ይሄን ይመስላል በጣም እንደተመቻችሁ ተስፋ አደርጋለሁ ቀደም እንደነገርኳችሁ ዩቲዩብ በጣም በቃ እየበደለኝ ይገኛልና እስቲ እንሞክረው ሁላችሁም ቀደም እንደነገርኳችሁ አንሰብስክራይብ አድርጉኝና ከዛው ሰብስክራይብ አድርጉት ያኔ ከተስተካከለ ኖቲፊኬሽን የማይደርሳችሁ ሰዎች ብቻ ማለት ነው ሁላችሁም አይደለም ኖቲፊኬሽን የሚደርሳችሁ ሳይሆን የማይደርሳችሁ አንሰብስክራይብ ታረጉና ድጋሚ ሰብስክራይብ አርጋችሁ የደውል ምልክቷን ንኳትና እስቲ ለውጥ ካለ እናየዋለን ምን ማድረግ እንዳለብን አልገባኝም ብቻ እስኪ ተስተካከል ቪዲዮ ከተመቻችሁ ላይክ አድርጉት ሰብስክራይብ ያላረጋችሁ ካላችሁ አሁኑኑ ሰብስክራይብ አድርጉ በሌላ ባሪ ቪዲዮስ ከመንገናኝ ሰላማችሁ ይብዛ ይመቻችሁ ፈታ በሉ ቻው